أنا أستلني ورتب الكارو تشاتشين. كل أشوف بيا الله شو بيت ملك ميداس بالي يتمين. بزاري ولي يزغش تشاتشين يا مويا رأس. بعجر أستنا بوت شجرة بتكسب تعب قدوش لأن تقول علن. بعجر أستك هيا نقدين ديسنو ولا جوتش. البلجو تشاتشولا يم يدرس وتقودات. عند جنا وتدرس دمو تتألفهم هنا. بتلاقي يشوف برفات رادرجي توش يتقدرون يا ين بيت ما قطع من البر. ودوش كيرن دمو كان أست يدرجو يشوف برفات رادرجي تنا. يوجد عالم أمريكا كله لو تشاغروش غاري الله تنن بزاز بريه هنا لنجري لازي سيبال كاتا قبي فاسل جنيال تنه سلي فاسل ملكا ميراس بقال يتمنى ملكا ميراس بقال فاسل ودا غر بيت ودا غر اتشن ملسنا ببالت انجري برسا ون ياس چگر ان ياس چن نكا لن ولادوش بلجو تشاچو لأي يمي درسو تقودات نونجدي كتلا يكاون بفت بتلا يهون يتا بزيامت ولادوش بأچاكاين يهون درق الجو تشاچو كقدولو وهالا راساتشو مناطف بتاقات عامل لازي دقمو راسم چال منسي مروالين يا نغر نديتنا ولكن هناك مجموعه من المكانيات التي تتمتع بها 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 من እንግዲህ እነዚህ ሁኔታዎች የሚፈጠሩ በተለይ ያባቱን سنመለከት ከባለቤቱ ጋር ስለተጣላ ስለተለያየ ወለቤት እንዳይመጣ ስለተከለከለ አምሮ ተቃውሶ ነው የሚባልም አባባል አለ በፊት እንደውም እሱ ፖሊስ የነበረ በግለሰቡ በእናት ደግሞ ልጆቿን የገደለችበት ሁኔታ سنመለከት ደግሞ አምሮ ተቃውሶ ነው የሚባል አባባል አለ እና በአጠቃላይ ሁኔታ سنመለከት የማህበራዊ ጉዳይ መስሪያ ቤትና ሰራተኞች በቂ ሆነ ክትትል አላደረጉም በቂ ሆነ ክትትል ቢያደርጉ ኖሮ ከአይነ ድርጊቶች አይፈጸሙም ነበር በተከታታይ ሁኔታና በተደጋጋሚ ሁኔታ ለምሳሌ የአባት ልጆቹ ለልጆቹ ይዟቸው ከፎቅ ላይ ወደቀውን በማስመልከት ባለቤቱ በተቻለ ሁኔታ ችግር እንዲፈጠር አስቀድሞ አስተውቃ ነበር ይሄንን ፖሊስም ሆነ ወራ ጉዳይ ሰራተኞች ልባላሉት ይሄን ባለማድረጋቸው ምክንያት ይሄን አይነት አስቀቂ ድርጊት ሊፈጠር ይችላል እኔ ሁልጊዜም ብለው አባባል አለ ጥላው ልጆችን የወለዳቸው ልጆች እኛንን ወደዚህ ዓለም ያመጣናቸው እነሱ ለምንሆን አልመጡ እስካልመጡ ድረስ በሚገባ መንከባከብ አለብን በሚገባ ማሳደግ አለብን ኃላፊነታችንን መወጣት አለብን ዛልፎ ተፈይ ይደጋግም በጣም ያሳስባል በዚህ ላይ ትኩረት እናደርግናል ተወሰነ ግዜ ፋሲል መቼም ዞሮ እንግዲህ በትክክል አሁን ከኢኮኖሚው ጋር የተያዘ ችግር አለ እነዚህ ቤተሰቦች ደካማ ቤተሰቦች እንግዲህ ብዙዎች አሉ። የእናት ነው ሁለት ልጆቹ ይባላል ደካማ ያኛው ቤተሰብ ግን ደካማ ቤተሰብ አይደለም በባልናው ይስተካከል የተፈጠረ ነው ጋባት ነው የለህ ጉዳይ ነው ያን ድርጊት ሲፈጸም የመጀመሪያ ጊዜውም አይደለም ባለፈው ከጥቂት አመታት ጊዜም እንደዚሁ አባት ልጁን ወስዶ ከቀበረ በኋላ ከስምና ስንፈለጋ በኋላ እንደገና ልጁ ለትገን ይችላል ህፃናት ግን መግደሉ የመጀመሪያ ጊዜ አይደለም ሁሉም ጉዳይ ደግሞ በማህበራዊ ችግር ማለትም በገንዘብ ችግር ብቻ ሆነ አይደለም ያምሮ በቃውስ ነው በባልና ሚስት ማለባባት ነው ይህ ደረጃ የመድረሱ ሁኔታ አሳሳቢ ነው ማህበራዊ ጉዳይ ሰራተኞችም ሆነ ፖሊስ አስቀድሞ ካወቀና አስቀድሞ ከተረዳ አስፈላጊውን ክትትል ማድረግ አለበት ይህ ሁኔታ በበቂ አልተደረገ የሚሉ ብዙዎች ናቸው ሌላው እንግዲህ ያው ታድሮቻችን ደግሞ የሚጎዱበት ሁኔታ አጋጣሚ ያለ እሺ ብርፈጥር አድርጊት አሁንም ያው ደው በረደ እንጂ አጋጣሚ ነው ያው በያዝነው ሳምንት ሁለት ሳምንት ይዞ እንግዲህ ሁለት ወታደሮች ሞተዋልኝ በዛ ጉዳይ ያለው ሁኔታ እንዴት ነው ከዚህ ቀጥሎ ደግሞ ያው መንግስ ከፍተኛ ባለስልጣናት መፈታት የነበረባቸው እነነን ስረኞች ያገሪቱ መንግስ ካቢኔ ወሰነው እንግዲህ ዛል ማቆም ይባል ነገር ብዙ ፉክክ እንዴት ነው ያለው ኦኬ እንጀምር ሁለት ነገሮች ፈጥረዋል በዚህ በሰሞኑ ሁኔታ አንድ ቀንቀን ትድረና ያገለገለ ማታ ማታ ሬስቶራንት በወይተርነት ወይም ማስተናገጅነት የሚሰራ ሰራተኛ አብሮት ከሚሰራ አረብ ጋር አረቡ ይጋብዘውና ወደ መንደሩ ይዞት ይላል መንደሩ ከደረሰ በኋላ እንቆ ይገለዋል እና ይቀበዋል እዛ አንደኛው ሰው ሁለተኛ ደግሞ ወታደር በግዳጅ ላይ ያለ ኤውሮን ውስጥ በአስተካካይና በኢላማ ተኳሽ አማካኝነት ያው ፓትሮል ሲያደርግ ተተኩሶ ህይወቱ አልፏል እነዚህ ሁለት ድርጊቶች ናቸው የተፈጠሩት አንዱ ጋር የተያያዘ አይደለም አንዳንዶቹ እንደውም ተነስተው ኖ ሶስተኛው ኢንቲፋዳውን ህዝባዊ አመጽ ፍልስጤማው እንዳይመጡ ነው የሚባል ማባባል ሰው ነው ምንም ግንኙነት የለውም ያ ወታደር በባቲያም ከተማ ሬስቶራንት ሰራተኛ ነበር ወታደር መሄድ አልነበረበትም እስራኤል መከላከያ ኃይል ሆነ መንግስት በተደጋጋሚ ሁኔታ እባካችሁን በይሁዳና ሰማርያ ቀበሌ በሚገኙ በእስራኤል ቁጥጥር ስር ባሉ መንደሮች በሚኖሩ አረብ መንደሮች ውስጥ አትግቡ እስራኤላዊ ዜጎች ወይም ይሁዳውያን ወደዛ በገባችሁ ቁጥር አደጋ ሊደርስባችሁ ይችላል የመጀመሪያ ጊዜ አይደለም ይሄ ነገር ያለስ ያስጠነቀቀም ያን ድርጊት ጥሶ እስካሁን ድረስ ግን ለምን ወደዛ እንደሄደ ተጠላሁ ይታወቅ ነገር የለም ምክንያቱም እስካሁን ድረስ አልታወቀም በቃ ራሱ ይታወቃል
قنينة نتنا برغم نزلة فاسق أسبوع يسار على كذا يبان تكمل من هال من أتوبي نوره إنجليز حبرو أبزو بزوج زي سار طوال ويك على شط اللي تيمون وين نقل يسات أيهون يهون نقل يسوم اللي تدرس سبته نثار إسكام درس بن قلت على اللي هو لفيت ما قالت وياي كلام ما أصدق إنك أقوم بزي يقدر جيت مالته لجوا تفا عرب توا تفا بتبالة ما تاونو يسرائيل ما كلا كهل نقل وسمار جزر جو شابك وادر وقتل بنك تاو ما مالته ليه تونو من درجتهم نفس الملاعين تاتو بدينا إيه مثلاً يقولي إسرائيل ما كلا كيان من مرجع درجة يلا تخاين أنكرانو بكي مرجع تشلوا تشلوا دنا سمارة كبيرة جبا فلسطين موانزن تزدي أسفل لقينا نجمع سنا تشونا بقول تسلم وانا تشون ميات لنا كاتشون ليلا هو نيتا دمو ياو يا جيفاتي برجيت أبالي نو تادر أو باترو بمدر بزيد بهيرون كتما إيه مقدار نيتا نو إيه بيلا ما تو يتقصرو موتة تكبرة مثلاً زين نيتا نو جن سوستنيا انتفاضة وهم هزوان مثلاً نامت عمل كتاي تايم نقدر جن يبقى زين دالة ياو متوقف بمستر رامنكر لو بيفهم بيهونم إسرائيل لا فيستم وهم دردر يا دارو يكتلانو آه دردر يا دارو بدردرو مثلاً سن من نتوش يتدرب قالوا دردرو كم جمر مفيد بتلاقي يوجز نتوش فيستم وهم إسرائيل نوتش فتالو يوم جمر أوزر لا يتفتوان أهو بلتنيا لا سوستنيا منورا لا تنيا ما يا در جيتهم بلتنيا أوزر لا يفتا يتلاقي المينستر نوتش فيرما بمنفرم لا تكلم يسوع بيتو تكرموا در جيتهم لا يفتا تكلم يسوع ليلو شو دمون دميرو تكونة هي نجار عقدا مينه وين فيستم راس جزاء سرادر دردرو كنيا غير مياذر كونه هنا رمجارو سدم هنا رمجارو سدم نهين غراس كرادر راس درس لمن دنيو سلام دردر من ناقوم يسلام دردر مفتي كامتا هو نجار بلو ليكار الجلال فاسيل هذا اللي عم تقرأ النادر قبته لك زي يتوصل المينستروش كتراتشو من على هاي النوراتشو عالين بأونت تكلم المينسترون حسابي كيروتي هون نزيف فتالو مبالو تنسرنيوش نضيف له تيادر بيه ما مسلين صوستارات مينستروش بيهونو نو بتلاقي ماكرين نتاقام ميزو كرب وتكلم مينستروش زين سكانترس كم أقدرس يا ترانسبورت مينستر إسرائيل كاز كتكلم سكار كزي قديم وتشي بتلاقي كنا توصلنا وقت يا عالم جوات عليه تلاقي عندك قتيل متكامل بينت يا بايت هايودي درجة لكامبر يأكونومي لأنك دمستر ناتشو هذا بترفع يساتشو بساتشو بارتيوس تمينستر يونوت يكتمال ما تنام ريزوش كل ما تنمستر يونوت عرين لاجو عندنا زي أكرار كابينوس كابوت يكاني كنف يكاني أكرار نت عالما يكتمال مينستروس ناتشو جن هي من حساب يندرجون ما كوبين فاس لذي لون تكنا كاني وشو نزي مينستروش إن كنا سيتي بارلا ما بالات من ناجاروت إسكاون درس يسلام ودرد درب جمر ميتا يوت تيلم إني أجن سرني وشو يفتح نوي بالا لان تون قدم ميتا يوت يتوش بدر بكالو ترد بدك كل بر زبون ما كو لا ميتا يوت يساقون يتوس سر مقرس لما سمع في يتم وكرنه لا سلزيم نو بي فان ده هون يا درد درو تك بي فان ده قلت الدرجة وسكما تشرش أو تيف لا إسكان درس ودرس درد درو من درجة لين درس ده قلت الدرجة يا تدرجة تكلم مستوى هنا قرية كارو سلزيم تكلم مستوى زمان قرية كتر هون هنا قرن كفاية هون ولا مثل قرية كتر درجة يهزبون هون يتسطعي على لا لبولت كان يوتشن لزيم يلوم هفرات هسوي من يحسب على هزبون من بتكلم وتم يحسبون قرية كفاية فلو هون يتانو هزبون عندما كوف السماء سلشت وطال سلشت وطال ولا بقول ده مو حزب يتكلم يسرون استراتيجيكاوي اقدنا حاسة يتكلم زواج سلوي تايا سلذي حزب يتكلم يسرون يهم درجت عطا درجولو وكفتن يوم السلام عليه السلام طبعا شو ولا اللي عم درجت على درجة ذي تكلم يسرون درجتي كتر عنه لا فاسيل وده وشو كم هجا من درد عندي هون النونجدي باون ساعات يا إيران عدسي تمرتو بريزيدنت ديتنو كسل عصامت كويتا بولا كامريكا منجز تجاري جمع جمعوت يبال لجرالنا أبلو طولو يبال اندى زينة نجرال بزاق ودين ديتنو يتاي اللو تقلن دي أمريكا هون إما نيسو إيران ومنجز يتمرت هون يهون ليلة عجندة عديس نجر زومتو يهون عديسو يا إيران فرزدانت روحاني بارابو إمي ستوت مجلة جوج بطبع مرت منكستات المهارة سبسال علي أبتقى لي قبائل لهم بقوم وقت وكير لي أبتقى لي قبائل لزان تقيتهم بقرادر قوال فرزدانت بارك وغنام دزيو بقرادر قوال لزب على قوال مثلا إنيا ينيكولر يطور مسارة يجمع جنبات في اللابوت هي اللي أنا نيكولر يطور مس نيكولر حايل لسلام أقرب لوس كل ما وارد من فلقو يميل على فكرة مثلاً زرعتشو ألف وترفون بسوبر ها رئيس باراك أوباما كان يبدأ بلوغ أدرجو على ميبارل أديسو إيران رئيس خلفه إيران رئيس أحمد النجار يترى يا ملك فكرة يلا تشون مسلم ميتايو بمجلة تام يسكت ميتا بمية أدرجو أتشون قدروش نقدر جن إسرائيل هنا لما تكبر مسلمة تاني إسرائيل مثلاً إني سويه أو كونهم جزيرة مغلة جامعة توت مكلياتهم بأمريكا غفا في النت لا بمرابوان غفا في النت يتربص من قصات ما بس تطبق بقاكم متي إسرائيل في باتشون كفتنيا يكونوا معكم سلان لك أشون بتلين سويفت مبال يبانك غنزة مزورة زرية لا بس بزاي بانك مزورة زرية ما كينت إيران ولو تجعل غنزة وش ناس الفا كأوش مغزات شلالج هي هون يثنى سالك أمر هي وان نود ناس اللي كونا بزي مبنيات إيران
አሁን እየተገደደች ያለችው ለምትገዛቸው ቃዎችና ለምትጠቀምባቸው ቃዎች በብዙ ሚሊዮን ዶላር የሚቆጠጠው ቃዎች ግዴታ ካሽ ወይም ገንዘብ ጥሬ ገንዘብ ግዴታ መጠቀም ግዴታ ላይ ወገብታል። ስለዚህ ይሄ ነገር ስላለቀቀት ይሄ ነገር ለማረጋጋትና ለዘብ ለማድረግ ነው ይሄ ነገር ጀመርሽው። ኢራን ኢኮኖሚ ከፍተኛ ችግር ውስጥ ይወድቃል የሚልከው እንጂ ኢራን ከአሜሪካቱ አልተመለሰችም ይባላል። ባራ ለምሳሌ ልኩ አሜሪካ ግን ይህ ሰውዬ እንደዛ አይነት ነገር ያከሰጡ ምናልባት ሲሞክራቸው ይያልፋ። ፋሲል እዚህ ላይ ቀደም ተናገረው ነገር አለ። ከድሮ አህመዲነጃድ ከነበሩት ፕሬዝዳንት ለየት ያለ አመለካከት አላቸው። ዞሮ ዞሮ እኮ ከላይ አንድ ሰው አለ። እነዚህ ሁለቱን ምን ማድረግ እንዳለባቸው ምን መስራት የሚናገር እንግዲህ አለቃቸው አለ። አለቃቸው መንፈሳዊ ማለት ያ ጦር ኸሚናይን የኒኩሌር የጦር መሳሪያ በማስመልከት ለዘብ አቋም ነው ሰድም ይለገግር ከጥቂት ሳምንታት በፊት ማሰምተዋል። ያ ነገር እውነት ነው እውነት አይደለም የሚለው ጥያቄ ላይ እንግዲህ የምዕራብ ሀገሮችና ኢራን በሚያደርጉት ድርድር ይታወቃል። ለምሳሌ ጠቅላይ ሚኒስትር ቢያሚን ናታንያል እውነት ከሆነ የተለያዩ የኒኩሌር ማመንጫ ጣቢያዎችን መዝጋት አለባት ኢራን። 3 4 5 የኒኩሌር ማመንጫ ጣቢያዎች አሉ። ከዛ ውስጥ አንዱ ሁለቱ ዘግታ ምልክት ማሳየት አለበት እውነተኛ ምልክት። የተባበሩት መንግስታት ማህበር የኒኩሌር ጦር መሳሪያ ፈታሾች እንደ ልብ ገብተው ፍተሻ ማድረግ አለባቸው። ይሄን ነገር መቀበል አለባት። ያ ነገር ስካልተቀበለችና ከተገባላት ስካለዋለች ድረስ ተነስተው ይሄን ነገር በመናገሩ አብቻ ፕሬዝዳንቱ ለዘብዳ ላቆም ማድረጋቸው ምክንያት ነው ነገር እና ለዘብተኛ ሆኖ መታየታቸው ምክንያት ለዘብተኛ መሆናቸውን በማስመሰላቸው ምክንያት ኢራን የኢኮኖሚ አቀሙ እንዲቀልባትና እንዲወርድባት ያስፈልግ። እንደውም አልፎ ተርፎ በሶራ ላይ እንደተሰነዘረው ማስፈራሪያ ሁሉ በኢራንም ላይ መሰነዘር አለበት ማስፈራሪያው። ኬሚካል ጦር መሳሪያ እንዲጠፋ እንደተደረገ ሁሉ የኒኩሌር ጦር መሳሪያ መጥፋት አለበት የሚል አመለካከት አለ። አሜሪካ ግን ሰውየው ለዘብ ያሉ ሊሆኑ ይችላሉ። ስለዚህ ጉዳዩን ተገናኝተን ማጣራት አለብን። ከጦርነት ይልቅ ዲፕሎማሲን እንመርጣለን የሚል አመለካከት አለ። አሁን ጥያቄው ዞሪያ የመጨረሻ ጥያቄ በዚህ ጉዳይ እስራኤል ምን ያህል በዚህ ዙሪያ ምን ያህል እምነቱ ይኖራት ማለት ነው በአሜሪካ መንግስት ላይ በተደጋጋሚ እንግዲህ ጠቅላይ ሚኒስትሩ ሲናገሩ የሚሰሙት ሁኔታውን አየ ነው በሶሪያ የነበረውን ወታደራዊ እርምጃ እንዴት እንደቆመ ከእንግዲህ በኋላ እኛው ምናምነው ራሳችን እንጂ የውጭ ዓለም እኛ እስራኤል አሁንም ቢሆን በዚህ ለቀጥተኛ ቆራጣ አቋም ይዛ የተነሳችው ነገር ግን አማራጭ የላት አሜሪካ ይሄን ነገር ሞክራሉ ካለች እስራኤል ግዴታ የአሜሪካን ፈረጅ መከተል አለባት። ብቻ ለመጠን ለመከታተልና እውነተኛ እርምጃ መውሰዱ ለመቆጣጠር መሞከር አለባት እንጂ ምንም አማራጭ የላት ሁኔታ እንደውም አሁን ብቻውን የቀረችው ሁኔታ ይመስላል። ምክንያቱም የምዕራብ ሀገሮች ይህንን የዲፕሎማሲ መንገድ ይፈልጋሉ፣ ጦርነት ለመሄድ አይፈልጉም። ስለዚህ እስራኤል አሁን አማራጭ የላት። ከተወሰኑ ወደ ሶሪያ ያለፈን ነው። ከተወሰኑ ሳምንታት በፊት እንግዲህ ወደ በሶሪያ ላይ ወታደራዊ እርምጃ ሊካሄድ ምንም ዛሬ ነገ ሲባል ነበር። የተወሰኑ ሰዓታት ቀሩ ተብሎ በጣም ይወራ ነበር። ባልታሰበ ሁኔታ የአሜሪካው ፕሬዝዳንት ያ ነገር እንዳይሆን ነገሩ በዲፕሎማሲ መልኩ እንዲያልቅ አድርገዋል። ያለው ተጨባጭ ሁኔታ እንዴት ነው? በዚህ እስራኤል እርካቷ አላት ወይ? ይህ እርምጃ ለእስራኤል እኮ ተብሎ የሚወሰድ እርምጃ አለበት አይደለም? በእርግጥ እንግዲህ ሰሞኑን የሚጠበቀ ሁኔታ አለ። በተቻለ መጠን ሶሪያ የታዘዘችውን ዝርዝር ማስተላለፍ አለባት። እንደውም ጊዜው አልፏል። ከዛን ፎተርፎ የጸጥታ ጥበቃው ምክር ቤት ሰሞኑን ስብሰባ ማድረግ ውሳኔ ለመድረስ አለበት የሚል አባባል አለ። ይህን ማስመልከትም በያዝነው ሳምንት የሩሲያ ምክትል የውጭ ጉዳይ ሚኒስትር በሀገራቸው ፓርላማ ተገኝተው ባደረጉት ንግግር ለስምምነት እየተቃረብን ነው፣ የጸጥታ ጥበቃው ምክር ቤት ውሳኔ ሊያሳልፍ እየተቃረብን ነው፣ አሁንም ቢሆን ግን ሶሪያ ባታሟላም የወታደር እርምጃ ይወሰድባት የሚለውን አቋም አንደግፍም፣ አሜሪካ ከፍተኛ ሁኔታ እያስቸገረችን ነው፣ አሁንም አሜሪካ የጦር ኃይሏን ይዛ እያስፈራራች ነው የሚል አመለካከት ሰንዝረዋል። እንግዲህ ሰሞኑ የምናየው ሁኔታ እዚህ ላይ አሁን ፋሲል፣ ይህ የሚባለው መሳሪያ ሶሪያም ውስጥም ሆነ ኢራን አታት አይኖርሽ የሚባለው መሳሪያ እንግዲህ እስራኤሎች ያው ነገሩ ያሰጋቸዋል። ምክንያቱም እነዚህ አረብ ሀገር መሪዎች የሚሉት እንዴት ነው እና ጽዳ ካላችሁ ሁሌ ነው በዙሪያው በዚህ መካከለኛው ምስራቅ ያለውን ነገር እስራኤል ደግሞ ያላትን ነገር ትይፈተሽ እሷ ጋም ያለ መሳሪያ ሊኖር ስለሚችል ያ ነገር መጽዳት አለብ። እስራኤልን ይሄ ምን ያህል ነው የሚያሳስበው? እስራኤልን ነገር ታቀዋለች። እንደ ውጭ ሀገሮች ዜና ምንጮች አመለካከት በሳንዙር ምክንያትኛ እስራኤል አላት ይላል የሚሉ ውስጥ አርጋ እንደ ውጭ ሀገሮች ዜና ምንጮች አመለካከት ከ80 በላይ እስከ 100 አካባቢ የሚጠጋ ረጅም ርቀት የሚዘገዘግ ሚሳኤል የኒኩሌር መሳሪያ ተሸካሚ ሚሳኤል አላት ነው የሚባለው እስራኤል። እስራኤል ግን እስካሁን ድረስ በኃላፊነትና በትክክለኝነት እነዛን ነገሮች ከተግባር ላይ ስላዋለች ከአሜሪካ ጋር ውስጣዊ ስምምነት የውጭ ሀገር ዜና ምንጮች እንደሚሉት ከሆነ ከአሜሪካ ጋር ውስጣዊ ስምምነት ስላላት እስካሁን ድረስ ለመጠቀም ስላላስፈራራች እስራኤል ለሚደረገው ፍተሻ ሁኔታ ለጊዜው አይሆንም የሚል አባባል አለ። ሌላው እንግዲህ በቅርቡ ደግሞ በይበልጥ እስካሁን ድረስ የሚናገሩበት በዚህ በሁለት በሶስት ቀን ውስጥ ያለው የኬንያ ጉዳይ ነው። ኬንያ ዋና ከተማ ናይሮቢ ውስጥ የተደረገው የሽብር ፈጠራ ድርጊት የዓለምን ሕዝብ እያሳሰበው ነው። ሁሉም ትኩረት ያደረገው እዛ ነው። እንዴት ነው አልሻባብ የሶማሊያ ውስጥ ያለ አልፎ ተርፎ ከአፍሪካ ውስጥ እንግዲህ ገብቶ እንደዚህ ያለ ሽብር መፍጠሩ ኃይሉ ምን ያህል ነው? በመጀመሪያ ደረጃ አልሻባብ መዳከሙ ማወቅ አለብን። አልሻባብ የቀድሞ አልሻባብ አይደለም። እውነተኛ ነገር አሁን ሰሞኑን በዜና መሰራጫዎች ስለተጋነነ ስለተነገረ እንጂ አልሻባብ የድሮ አልሻባብ አይደለም። የድሮ አልሻባብ ሞቃዲሾን ይዞ ሶማሊያ ሲያስተዳድር የነበረ ነው። በኢትዮጵያ ጦር ኃይል ጣልቃ ገብነት፣ በኋላም በአፍሪካ የተባበሩት ጦር ኃይል ጣልቃ ገብነት
ተባሯል ያለው በኬንያና ሶማሊ ድንበር አካባቢ በሚገኙ ትናንሽ ከተሞች እና መንደሮች ነው። ነገር ግን ሽብር ፈጠራ ድርጅት እንደመሆኑ መጠን ራሱ መኖሩን ለማረጋጋት በተለያዩ ቦታዎች ሽብር ፈጠራ ድርጅቶች እየፈጸመ ነው። ኬንያ መጀመሪያ ጊዜ አርለፊን ድርጅት ሲፈጽም አሁን ግን የፈጸመው ድርጅት በጣም አሳሳቢና አስጠያቂ የሆነ ድርጅት ነው። ከባድ ድርጅት ነው። የተለያዩ ዜናዎች እንደሚያመለክቱት ከሆነ ከ68 በላይ ሰዎች ሞተዋል። ቁጥራቸው ከዛ በላይ ሊጨምር ይችላል። ብዙዎች ቆስለዋል። ይህን ድርጊትም የፈጸሙት ሶማሌ ተወላጆች ቢሆኑም ሶማሌ ሀገር ውስጥ የኖሩና ያደጉ አይደሉ። ብዙዎቹ ከውጭ ሀገሮች የመጡ ናቸው የሚባል አመለካከት። ለምሳሌ 3 ከአሜሪካ፣ 1 ከካናዳ፣ 1 ደግሞ ከእንግሊዝ፣ 1 ከፊንላንድ እንዲሁም ከሌሎች ሀገሮች የመጡ ናቸው ይባላል። ይህ ሁኔታ የዓለምን ህዝብ ሳያሳስብ አልቀረም። እንግዲህ አሜሪካ አዲስ ገቢዎችን የምትቀበል ሀገር ነች፣ በዚህም የተመሰረተችው። ካናዳም አዲስ ገቢዎችን የምትቀበል ሀገር ነች፣ በዚህም የተመሰረተችው። የአውሮፓ ሀገሮችም ችግር ያለባቸውን አዲስ ገቢዎች የሚቀበሉ ሶማሊያ ባለባት የእርስ በርስ ጦርነት ምክንያት ብዙዎችን የሶማሊያ ዜጎች እነዚህ ሀገሮች ተቀብለው አስተናግደዋል። ለምሳሌ በአሜሪካ ሚኒሶታ በተሰኘው አገረ ግዛት ብዛት ያላቸው ሶማሊያውያን ይኖራሉ። ከዛ ግዛት ውስጥ እዛ አድገው ተመልምለው ወጣው ሄደው ሶማሊያ እንደገና ይህን ድርጊት መፈጸማቸው የአሜሪካን ህዝብም የዓለም ህዝብ በጣም ያሳስብ ነው እና በዚህ ጉዳይ ላይ አክራሪ እስላምነት ከፍተኛ ቦታ እንደደረሰ ያመለክታል፣ ምንም እንኳን መሬት ባይዝም። ሌላው ደግሞ አሳሳቢ ሁኔታ ይህን ድርጊት በፈጸሙበት ጊዜ እስላም ያልሆኑትን እስላሞችን እየነጠሉ ከለቀቁ በኋላ እስላም ያልሆኑት ላይ ብቻ ነው እርምጃ የወሰዱት፣ ክርስቲያኖች እና ይሁዲዎች እና የሃይማኖት ተከታዮች ላይ ነው። ይህ ሁኔታም ያለ ምንም በከፍተኛ ሳያሳስበው አይቀርም። ምክንያቱም እንደገና ተመልሰን ወደ 800ና 900 ዓመት ወደኋላ ተመለሰን ማለት ነው። ይሄ ክሩሴድስ ጦርነት እንደሚባለው እስልምና ክርስትና ጦርነት ተፈጠረ ማለት ነው። ይህ በጣም አሳሳቢ ነው። የተማሩ ናቸው እነዚህ ሰዎች ይህን ድርጊት የፈጸሙት። ሌላው ሁኔታ ደግሞ የሚያሳስበው ሶማሊያውን ብቻ ሳይሆን ለምሳሌ የዚህ ድርጊት ፈጻሚዎቹ ሽብር ፈጣሪዎች መሪ እንግሊዛዊት ነጭ በፊት እስላም ባል የነበራትና እሱም በሽብር ፈጠራ ድርጊት እየሞተ ሰውዬ ሚስት ነች የሚባሉ የሶስት ልጆች እና ይህ ሁኔታ ከሆነ ደግሞ ከአሜሪካ ሆነ ከሌሎች ሀገሮች ደግሞ ወደ እስልምና እምነት በመቀየር በዚህ ድርጊቱ ሲሳተፉ የተለያዩ ግለሰቦች እንዳሉ ለማወቅ ትችሏል። ስለዚህ የዓለም ሕዝብ መመለስ ያለበት ጥያቄ ነው። የኬንያው ፕሬዚደንት የቀድሞ የመጀመሪያው የኬንያ ፕሬዚደንት ልጅ ናቸው፣ የጆሞ ኬንያታ ልጅ ናቸው። እሳቸው ራሳቸው ለምሳሌ የአክስታቸውና የአጎታቸው ልጅ አጥተዋል ከነ ጓደኛዋ እና ይህ ሁኔታ የዓለምን ህዝብ የሚያጠቅ ጥያቄ ነው። ይህንን በማስመልከት የኬንያ ፕሬዚደንት ተናግሯል። ይህ ጉዳይ ያለው ችግር እኛን የሚመለከት ብቻ አይደለም፣ የዓለምን ህዝብ የሚመለከት ጉዳይ ነው። ይሄ ድርጊት እንግዲህ ፋሲል ያው የኬንያን ህልውና ስናይ ደግሞ የወታደር ኃይሏ የተገመገመበት አይነት አጋጣሚ ነው። ደህንነት ጥበቃዋ ማለት ነው። እነዚህ በእርግጥ አንተ እንዳልከው ከውጭ የሰለጠኑ የውጭ ዜግነት ያላቸው ናቸው ብለሃል። የኬንያ የደህንነት ጥበቃ ክፍል ይህን ሳይቋቋም መቅረቱ ግን ድክመቱን አያሳይም? ይህን ያህል እንዴት ነው የታወቀ ነው። በተለይ ምስራቅ አፍሪካ ያሉ ሀገሮች እንዲሁም አፍሪካ ያሉ ሀገሮች በጸጥታ ጥበቃ ጉዳይ በጣም ደካማዎች እንደሆኑ፣ ይህ ሁኔታ ለምሳሌ በኢትዮጵያ ውስጥ ለመፈጸም ቀላል አይሆኑም፣ በደቡብ አፍሪካ ለመፈጸም ቀላል አይሆኑም። የጦር ኃይላቸውም የጸጥታ ጥበቃ ኃይላቸውም ጠንካራና ኃይለኛ ነው። እዛ አካባቢ ያለው የጦር ኃይል ይህን ያህል ኃይለኛ አይደለም። በድንበር በኩል የማለፉ ጉዳይ ይህን ያህል አይደለም። ጉቦኝነት፣ ሙሰኛነት፣ ሙስና ይበዛበት አካባቢ ነው። እነዚህ ነገሮች ወደፊት ለራሳቸው ትምህርት የሚሆናቸው ነው። ትምህርት መሆን እንዳለበት በከፍተኛ ሁኔታ መጠቀስ የሚገባው ጉዳይ ነው። እንደሚመስለኝ ከሆነ ለራሳቸው ትምህርት ይሆናቸው፣ ወደፊት ይሻሻላል። በኬንያ ድርጊት ሲደርስ ለመጀመሪያ ጊዜ አይደለም። ባለፈው ጊዜም በኡጋንዳ ደርሷል። በኬንያ አልካይዳም ድርጊቶችን ፈጽሟል። ይህ ነገር ከፍተኛ አጠያቂ ሲሆን ለወደፊቱ ራሳቸውን አስተካክለው መገኘት ያለባቸው እንደሆነ ግልጽ ነው። ሌላው ፋሲል፣ ይሄ የሽብር ፈጠራ ድርጊት እንግዲህ አፍሪካውያን ነው የአፍሪካን ሀገር ብቻ ሳይሆን አንተ እንዳልከው የአውሮፓንና አሜሪካን ጥቅማቸው ላይ እነሱ ያስጨንቃልኝ። በአሁኑ ሰዓት ጠቅላይ ፕሬዚዳንት ባራክ ኦባማ እንግዲህ እንደሚናገሩት ከሆነ እነዚህን ወንጀል የፈጸሙት የሽብር ፈጣሪ ድርጊት ያው የሚፈለገውን ፍርድ ይፈረድባቸዋል፣ ተይዘው የሚከፍሉት ክፍያ ይኖራል የሚሉት ነገር አለ። ከዛ ውጭ የአውሮፓ ሀገሮችም ሆነሳቸው የሚያስቡት ነገር አለ በአፍሪካ ውስጥ እንደዚህ አይነቱ ችግር እንዳይፈጠር። ከዛ ውጭ ያው የውጊያ ነው፣ በውጊያ ነው ለፍርድ ከመቅረባቸው ፊት በተቻለ መጠን ለማጥፋት ጥረት ማድረግ ነው። በተከታታይ ሁኔታና በተደጋጋሚ ሁኔታ ለምሳሌ አሜሪካ አለሰው የሚበሩ አውሮፕላኖች በመጠቀም ሶማሌ ውስጥ እርምጃ ወስዳ የተለያዩ የአልሸባብ መሪዎችንም ገላለች። ኢትዮጵያ የተመሳሳይ ድርጊት ፈጽማለች። እየዘዋወሩ ማደንና ህይወታቸው ለማጥፋት ሞከር፣ አለዛም በህይወት ከተገኙ ይዞ መማረክና ለፍርድ ማቅረብ ነው። ከዚህ በላይ አማራጭ የለም። አገር አልያዙ ዘለህ ገብተህ በቁጥጥር ስር አድርገህ እነሱን መበታተን የሚያስችልበት ሁኔታ ደግሞ እንደዚህ አይነት ሽምቅ ተዋጊ ደግሞ ማጥፋቱ መከታተል ደግሞ ከበድ ይላል ከበድ ይላል። ስለዚህ ያለው አማራጭ ይህ አማራጭ ነው። ሌላው አፍሪካውያን ሀገሮች አሁን ሌሎች ጎረቤት ሀገሮች ይህ ድርጊት እንግዲህ ያው ተጠንቀቁ ማለት ነው። ፍራቻ እንዴት ያለው ተጨባጭ ሁኔታስ እንዴት ነው? ሌሎች አፍሪካ ሀገሮች አሁን ስጋት አድረው በዚህ ላይ በአፍሪካ ውስጥ የተለያዩ ድርጊቶች ፈጽመዋል። በተለይ እነዚህ ጂሃዲስቶች ወይም አክራሪ እስላምነት የሚከተሉ ሽምቅ ተዋጊዎች ምስራቅ አፍሪካ ብቻ አይደለም። ለምስራቅ አፍሪካ እንደ አልሸባብ የገነን ነው። ናይጄሪያ ውስጥ ተመሳሳይ ድርጊት አለ። ማሊ ተመሳሳይ ድርጊት አለ። ለምሳሌ ማሊን እንደውም መንግስት ለመያዝ ተቃርበው ነበረ በሰሜን በኩል ገብተው
የፈረንሳይ ጦር ጣልቃውን ጋቱ ሊከስ ይችላል። ናይጄሪያ ውስጥ በየጊዜው ደም እየፈሰሰ ነው። በየጊዜው በከፍተኛ ወሰደ ደም እየፈሰሰ ነው። ይሄ ተማሳሳቢ ነው። ስለዚህ አገሮስ በጠንቀቅና ራሳቸው ማስተካከል አለባቸው። በይበልጥ አሁን ፋሲል ነህን የአሜሪካን ሮዮታ ለሚቀበሉ የአፍሪካ ሀገሮች ናቸው እንደዚህ አይነቱ ጉዳት ምክንያቱም እነዚህ እስላም አክራሪዎች ናቸው እነዚህ የአፍሪካ ግድም የአውሮፓ እንደዛ አይነት እነሱም ደግፉ ከሆነ ተቀበላላችሁ ነው ነገሩ። ኢትዮጵያን ነው ሰድ ኢትዮጵያውን የአሜሪካና ሌሎች የአውሮፓ ሀገሮች ነን የነሱነን አላደ ተአብሮ አንድ ላይ ደህነታቸው የሚጠብቁት አጋጣሚ አለ። አሁን ኢትዮጵያ እንደዚህ አይነቱ ችግር የማይፈጠርበት ምክንያት ምን ያህል ነው? የኢትዮጵያ ወታደራዊ ኃይልስ እንዴት ነው? እስካሁን ድረስ ወታደራዊ ኃይል ብቻ አይደለም ጸጥታ ኃይል የመረጃ ጉዳይ ነው። እስካሁን ድረስ ኢትዮጵያ ይሄን ያህል ድምጽ እንዳጋጠማት ምክንያት ሆኖ ጠንካራ ስለሆነ ይችላል ጸጥታ ኃይሉ ጠንካራ ነው። አስቀድማ ቅድሚያ የመረጃ መሰሏል። የሶማሊያ አልሸባብ ሲዘት ነበር እንደውም የአልሸባብ መሪ መርካቶ ላይ ነው ፈረሴ መርካቶ ደርሶ ፈረሴ ባን ተጠው ሲል ነው ግን የቀድሞ እስራኤል የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ያሉት አለ እስከዛ ድረስ አንጠብቀው በማለት በስድስት ቀን ሶማሊያን ለመቆጣጠር ችለው ለማረጋጋት ሞክረዋል። እርምጃ መወሰድ አለበት፣ ቁጥጥር መቀጠል አለበት። ኢትዮጵያ ጠንካራ የጦር ኃይል አላት፣ ጸጥታ ጥበቃ ኃይል አላት። በዚህ ምክንያትም ራሷን መጠበቅ ትችላለች። እስካሁን ድረስ ሌላው ፋሲል ሶማሊያ ውስጥ ኬንያ ውስጥ የተደረገው ሽብር ፈጠራ ድርጊት አሁን እስራኤሎችንም ሳያሳስብ አይቀርም። እንዲሁም አንዳንድ ድርጊቱ እንደተፈጸመ ልክ የእስራኤል መረጃ ድርጅት ውስጥ ገብቶ ነገሩ ለመከላከል የሚባል ነገር የተወራበትም አለ። በእውነት እስራኤል ኃይሏን ወደዛ ልካለች? ኃይል መላክ ሳይሆን የተለያዩ የእስራኤል አማካሪዎች የመረጃ ድርጅት አማካሪዎች በቦታው ተገኝተው አስፈላጊ ነው እርዳታ ለግዟ ነው የሚባለው። ምክንያቱም በቦታው በዚህ በሞል ውስጥ ወይም የገበያ አዳራሽ ውስጥ የእስራኤላውያን ሱቆችም አሉ። እስራኤላውያኖች ነበሩ በሰላም የወጡት እና የጂሃዲስቶች ወይም አክራሪ እስላሞች መጠናከር ለእስራኤል ከፍተኛ ጉዳት እንደሚያደርስ ግልጽ ነው። ምክንያቱም መጀመሪያ ጠላታቸው የሚቆጥሩት እነዚህ ጂሃዲስቶች ይሁዳዋን ነው እስራኤል ነው። ግን ይሄ ነገር በአብዛኛው ጠለቅ ብሎ በዚህ በመረጃም ክፍል ሆነ በደህንነት ክፍሉ ስለዚህ ነገር በጣም አይናገሩ። አማካሪዎችን ልከናል፣ አማካሪዎች እርዳታ እየሰጡ እዚህ እንጂ ስለ ሁኔታው አስጊነት ሲነገር አይሰማም። እንዴት ያለ በጣም አስጊ ነው እንጂ ያውቁታል። ያው ሶማሌ ብቻ በሶማሌ ተጀመረ ሁኔታ በየመን እንዳለው አልካይዳ ሁኔታ ነው። በታሊባን ደረጃ እንዳለው አልካይዳ ሁኔታ ነው። ሶሪያ ውስጥ እንዳሉት አክራሪዎች አይነት ሁኔታ ነው። ሆነም ቀረ መጀመሪያ ጠላታቸው አድርገው የሚቆጥሩት ይሁዳውያንን ነው። ስለዚህ ይህ ነገር ለመከላከል እስራኤል በዓለም አቀፍ ደረጃ ከፍተኛ ክትትሎች እያደረገች ነው። ሌላው ፋሲል ወደ አውሮፓ ዘው እንደስር ደግሞ እንግዲህ ጀርመን፣ በጀርመን የተካሄደ የመሪነት ምርጫ ነበር። ብሔራዊ ምርጫ በሚያስገርም ሁኔታ ለሶስተኛ ጊዜ አንግላ መርከል ተመርጠዋል። እስኪ ስለሳቸው ለሶስተኛ ጊዜ ብቻ መመረጣቸው ሳይሆን የሚያስደንቀው ደግሞ የመረጣቸው ህዝብ ቁጥር መጨመሩ ነው። ካለፈው ጋር ሲነጻጸር ሁላችንም እንደምናውቀው አንግላ መርከል ያው ሴት ናቸው። የተወለዱት በምስራቅ ጀርመን በቀድሞ ምስራቅ ጀርመን አካባቢ ነው። እውቀታቸውና ትምህርታቸው የፊዚክስ ሰው ናቸው። ፊዚክስ ነው የተማሩት። ከዛም አልፎ ተርፎ ነው ለፖለቲካ ውስጥ የገቡት እና የሚመሩት ፓርቲ የቀኝ ክንፍ ፓርቲ ነው። ይኸውም ክርስቲያን ዲሞክራት ይባላል ፓርቲ እና በአሁኑ ምርጫ በተለየ ሁኔታ ከ141 እጅ ድምፅ በላይ ለማግኘት ችለዋል። ተቀናቃኛቸው የሆነው የሶሻል ዴሞክራት ፓርቲ ደግሞ ከ125 እጅ ድምጽ በላይ ለማግኘት ችሏል። ሌሎቹ ጥቃቅን ፓርቲዎች ናቸው። እንግዲህ አንግላ መርከል መመረጣቸው የሚያሳየው ሶስተኛ ጊዜ መመረጣቸው የሚያሳየው የአውሮፓ የማይነቃነቁ መሪ መሆናቸው ነው። ከእሳቸው ጋር በአውሮፓ ውስጥ የቆዩት መሪ ታስታውስ እንደሆነ የሳርኮዚ ፈረንሳዊ ከስልጣን ወርደዋል። ከዛ በፊት ጎርደን ብራውን፣ ቶኒ ብሌር ከስልጣን ወርደዋል። እሳቸው ግን እድሜያቸውን እየቀጠሉ ነው። የሚከተሉት የኢኮኖሚ ፖሊሲ በህዝባቸው ዘንድ ምን ያህል ተቀባይ እንደሆነ ነው። አለ ጀርመን የአውሮፓ መኖር አይችልም። እንግዲህ አውሮፓ ከእንግሊዝ በስተቀር ሌሎች ሁሉ የሚጠቀሙት የአውሮፓ ማህበር ወይም አንድነት አባላት ሁሉ የሚጠቀሙት ዩሮን ነው። ዩሮን በከፍተኛ ሁኔታ እንዲጠብቅና እንዲጠናከር ከፍተኛ አስተዋጽኦ ያደረጉ ናቸው። ለተፈጠሩት የተለያዩ የኢኮኖሚ ችግሮች ፖርቱጋልን በመመልከት፣ ስፓኝን በመመልከት፣ ግሪክን በመመልከት ጀርመን ጣልቃ ባትገባ ኖሮ ኢኮኖሚያቸው ተንበርክኮ በግሩ ሄድ ነበር። እዚህ ፋሲል፣ አሁን አንተም ታወር ስለ ኢኮኖሚ ጉዳይ ነው። የአውሮፓ ሀገሮች እንደዛ ሁሉ ከሞላ ጎደል አብዛኛው እንደዛ ሲወድቅ የእሳቸው የተመረጡበት እንዲሁ አይደለም። እነዚህ ነገሮች ናቸው ድጋሚ እንዲመረጡ ህዝቡ እንዲወዳቸው የተደረገ። የነሱ የጀርመን ኢኮኖሚ አለመውደቁ ሚስጥሩ ምንድን ነው? ሚስጥሩ የእሳቸው የተከተሉት ሞዴል እና የተከተሉት አመራር ነው። በተቻለ መጠን ገንዘብ አልበተኑም። በተቻለ መጠን ገንዘብ ዝም ብሎ አላሰራጩም። በተቻለ መጠን ህዝቡ በስነ ስርዓት ግብሩ እንዲከፍል ነው ያደረጉት። ሌሎቹ ሀገሮች እኮ እዚህ ደረጃ ላይ የደረሱ የሌላቸውን ብር እየተጠቀሙ ነው፣ እዳ በዳ ሆነው ነው። ለምሳሌ ግሪኮችን የሌላቸውን ብር ነበር ሲጠቀሙ የነበሩ፣ ስፓኒሾችንም ፖርቱጋሎችም ጣሊያኖችም የሌላቸውን ብር ነው። እሳቸው ግን በስነ ስርዓት ህዝባቸውን ወገብ አጥብቀው በስነ ስርዓት የሚከፈለውን ገንዘብ ከፍለው ደሞዝ በስነ ስርዓት እየከፈሉ ቀንሰው አስተካክለው ስለቆዩ ነው። ይህንን የጀርመን ህዝብ አሁን ስላየና
ሌላ ሁሉ ሱርቅ የጀርመን ኢኮኖሚ ጠንካራ ስለሆነ እኛ በእኛም ኢኮኖሚ እንደዚህ ነው። እኛም ኢኮኖሚ አውሮፓ ሲንቆጣቆጥ ቋር ወረደም የተለያዩ እስራኤል መንግስታት ላይ የተለያዩ እርምጃዎች ወስዷል። ጥሩ ውጤት ነው ያሳዩት። ስለዚህ ህዝባቸው ይህን ነገር ስለተገነዘበ እንደገና ሶስተኛ ጊዜ መርጧቸዋል። በጀርመን የተደረገው ምርጫ ቀጥተኛ ጠቅላይ ሚኒስትርነት ምርጫ አለ። ፓርቲያቸው ነው የተመረጠ። የፓርቲያቸው መሪ ስለሆኑ እሳቸው ናቸው ጠቅላይ ሚኒስትር ወይም ቻንስለር የሚሆኑት። መንግስት በማዋቀሩ ደረጃ ስናይ ደግሞ እሳቸው በብዙሃን ድምፅ ስለተመረጡ እንግዲህ ያው ማዋቀሩ ላይ የተወሰነ ፓርቲ ጋር መገናኘት አለ። ያነስ እንዴት ነው? የትኛው ጋር ውይይት ጀምረዋል? በፊት ከሊበራሎች ጋር ነበር የሚሄዱት። ውጭ ጉዳይ ሚኒስትራቸው ሊበራል ነበሩ። አሁን የሊበራል ፓርቲ እንደውም አንድ መቀመጫ ሳያገኝ ቀረ ይመስለኛል። አሁን በተቻለ መጠን የሚፈልጉት እሳቸው ከተሳካላቸው የጥምር መንግስት መመስረት ነው። ማለትም ከተቀናቃኛቸው ከሶሻል ዲሞክራት ፓርቲ ጋር አንድ ላይ ሆነው የጥምር መንግስት ከመሰረቱ ኃይላቸው ጠንካራና አመራራቸው ጠንካራ ሊሆን ይችላል። ነገር ግን በኢኮኖሚ ፊሎዞፊያቸው ሁለቱ ፓርቲዎች የተለያየ ኢኮኖሚ ፊሎዞፊ ነው ያላቸው። ያም ሆነ በተቻለ መጠን አንድ ላይ ለመሆንና አንድ ለመስራት ጥረት ማድረግ ጀምረዋል። ድርድር እያደረጉ ነው። እስካሁን ድረስ ውጤቱ ልምጣ ነው። ጥላሁን ከማጠቃለያችን በፊት ከጥቂት ቀናት በፊት አመቱን ለማጠቃለል እና አመቱን ለመገምገም ሞክረናል። በተለይ መጥቀስ የምንፈልገው የእስራኤል ህዝብ ቁጥር ምን ያህል እንደሆነ፣ እስካሁን ድረስ ምን ያህል እንደጨመረ የሚል ጥያቄ ሳንመለከተው አልፈናል። እስካሁን ድረስ የእስራኤል ህዝብ ቁጥር መጨመሩ እንደቀጠለ ነው። ባለፈው አመትም አድጓል። በአሁኑ ወቅት የእስራኤል ቁጥር 8,081,000 ነው። እንግዲህ ብዙ ነው ማለት ነው። ካለፈው አመት ጋር ሲነጻጸር በ148,000 አድጓል። ከዛ ውስጥ ከ175.1 ይሁዳውያን ናቸው። 20.7 ደግሞ አረቦች ናቸው። 4.2 ደግሞ ማንነታቸው አልታወቀ ናቸው። ከተለያዩ ቦታዎች የመጡ ናቸው ማለት የተለያዩ እምነት ያለ ናቸው። በአጠቃላይ ሁኔታ ስንመለከት የእስራኤል ህዝብ ብዙም አሊያ ባይኖርም፣ ብዙም አዲስ ገቢዎችም ባይመጡም እዚሁ የተወለዱና ትንሽም አሊያ ተጨምሮ በ143,000 አድጓል። እንግዲህ እስራኤል ነጻነቷን 1948 ዓ.ም በምትቀበልበት ጊዜ የነበረው ህዝብ ቁጥር 600,000 ነው። እንግዲህ አመቱን ያን ያህል አነጻጽረው በዚህ ጊዜ ውስጥ ይህን ያህል ደረጃ መድረሱ ጥሩ እንዳጣ ይሆናል። በእኛው ህብረተሰብ ዙሪያ ያየህ እንደሆነ ሁኔታ አጠቃላይ ተጨባጭ ሁኔታ ቢያድግ ነው በመውለድ ብቻ ሳይሆን አጠቃላይ ያለውን እንግዲህ በእኛ መዝብ ደረጃ አድጓል። በአጠቃላይ ሁኔታ ግን 5,600 ነው። ከዛ በላይ አይደለም ያደገው። በቂ አይደለም። የሚቀጥለው እንግዲህ አሊያ ይቀጥላል ወይም አይቀጥለው የሚለው ጥያቄ የሚቀጥለው አመት የሚፈታ ይመስለኛል። ፋሲል፣ ለሰጠን ማብራሪያ በጣም አመሰግነው። አመሰግናለሁ። ጥሩ ውድ ተመልካቾቻችን፣ ልዩ ዝግጅታችን እዚህ ላይ ይፈጸማል። ስለተከታተላችሁን ከልብ እያመሰገን ወደ መደበኛው አገራችን እንደሰነበተ ዝግጅታችን የሚቀጥለው ሳምንት አርብ እንመለሳለን። እስከዛው ድረስ መልካም ቆይታ።